سنجل مارام خسرو بيت تبين توال كدوسنا تو بس يقتل كدوسنا تو روكوس بيوان يتأجر يتوسوس كذي أسرق أيهدم دنجل مارام زي أتلقيني روكوس بيوان من نارك سو إني راسا تنمي يتأجر سو إنه يتأجر خسرو لاي مربيني تو ميتا سنجل مارام زي لاي مربيني تو عندكناه تلاو كا بياق بباش ميتا تنسي تبوا سي تناو أيهذا لجوي وين انغراو ساي مدرسه تلا وين عندك باچو قالچو نا كذي بوحالا ينت امره سنتوالنا قدوس نو يتقدس نو مكنياتو قدوس نا بوز نغر نو انزي فو قدوسان اب ميتاچن تگين انديو ليلام تونا ميتاچن تگين تطبتالي ميتاچن انغري كان ميتاچن يبلط يلم ميتاچن تولدابتالي بزي ببالنا بمش بغ يي بقى مدم دنيا يوصلالي የምናደርገው መስሎ የሚያስቡ የሚመስላቸው አሉ። እኛ አመጣጣችን ይሄ ነው አልደግመው አባታችን አመልተው አስፈተው ከአዳምና ከሔዋን ጀምሮ በተከበረውና በቅዱስ እግዚአብሔር ቤት ጋብቻ በሚፈጸምበት ሁሉ ሙሽራው ለሚወዳት ለባለቤቱ ይሰጡለት ዘንድ መልአክ በቤተ ክርስቲያናችን የቆየ መልአክ ተወስደው ለአዳም አዳም ወስዶ ለሔዋን እንደሰጠው ሁሉ አሁንም እንደዚህ ነው። ስለዚህ እነዚህ የመጡት አጃቢዎቹ እንግዲህ መልአክት ሆነው ነው የመጡት ማለት ነው። ስለዚህ እግዚአብሔር አምላክ አባታችን ያቆይልን። ወደሚቀጥለው መርሃ ግብራችን ስንሄድ የሚቀጥለው የስጦታ ፕሮግራም ነው የሚሆነው። ስለዚህ እንግዲህ ስጦታውን ለመቀበል ከ ሴት ሙዚዎች ለመቀበል እንግዲህ እንድማችን በላከ መሰረት ስጦታውን ከማገራችን ልብ ራሳችን እናስተውላለን። እኔ የሚፈራው ቢዚ ነኝ ያቆን ተስፋዬ መላክ ባላለሁ። እሺ እኔ አብረን የመጣነው ጌታችን ይቀርብ ጃሚ ሙሉ ቀን ሰጥ ይባላለሁ ሙሽራ ነኝ። ሲስተም ከተማ ላይ ማርታ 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 ሲስተም ከተማ ላይ ማርታ
በየጊዜው ወቅቱን እየተጠበቁ እየተመካከሩ ይቆርባሉ ለቤተክርስቲያናችን ስርዓት ያስቀድሳሉ ለዚያ የሚሆን እንደዚሁ ታችን ያስቀድሳሉ። ያው እንደ አንዳንድ ጊዜ ወጣ ብሎ መዝናናትም አለ መጫወትም አለና ሁሌ በትላልቅ እንደዚህ ባገር ባልብስ ታንቀ አይደለም ምትለውና ራሱን ይሻለ ዘመናዊ ልብስ መልበስ ስላለበት ብዙ ዘመናዊ ልብሶችን ልቋል። ከመጀመሪያው ጀምሬ ሳይ ሲናት የተቀደደ ምናምን ነው የበውነት ድፍረት ነው እነት እንደው ወንድማችን የተቀደደ ልብስ ለተላካ ይወዳት ማለት በጣም ስለሚወዳት ልብሶቹ ራሱ የመጡበትን ቦታ መግለጽ ስለሚከብደው ነው። ከለሮቹንም እንደመታየት ከማሪቱ ጋር ማች የሚያደርግ ከለር ነው ነገሩ። እሷ ከለር ብዙም አታማረጥም ለሁሉም ምቹ ነች ማታስቸገር መልካም እህትና ያለች ነው። ይሄ ደግሞ ለየት የሚያደርገው ምንድነው እንግዲህ ወንድማችን አንዳንዴ እዚሁ ባህር ዳር ወንደር ብቻ አይደለም የሚቆመው አንዳንዴም ደግሞ ወጣ እንላልና ወጣ ስንል ባህሉን የተበቀለ ልብስ መልበስ ስላለባት ባለቤቴ ወደ ሐረር ድሬዳዋ ስንሄድ ትለብሰዋለች ነው ይሄን አደረገው።
ተክለላ አድርገው ይሰጣችሁ ይሄን ነው ለቁጥር የሚያደግ ተስተታው አንተ አጥባ የምትለብሰው ካባ ነው የምትለብሳቸው ቀለል ቀለል ያሉ ልብሶች ናቸውና እስከነ ነጠላ ጫማው አንቀርዋል ፈልጋትም ቆንጆ ናት እሱም ብቻ ሳይሆን እኛም እናውቃታለን ነገር ግን እንዱ የፍቅሩ መግለጫ ያክል ማስጌጫ የሚሆኑ ወርቆችንና ብሮችን ልኳል እነሱን እንግዲህ በዝርዝር የግራሙን መጠን ያያገዛችሁ ወቄት ያያገዝኩ በጣም ጥሩ አይደል ፋክቱር ችግር ፋክቱር ምንም ችግር የለውም ያለ ፋክቱር እንደማይመጣ በጣም እርግጠኛ የምትሆኑት ምን ያህል እንደሚወዳት አይደለም ለነገሩ እናንተ ላታውቁት ትችላላችሁ እሷ በደንብ ታውቃለች ይሄ እጅ ቀለበት ነው ጌጥና የጣት ቀለበት ነው እንግዲህ ለጂሱ ለጂሱም ንግስ ይቼው በርግጥ ነገር እንገምታለና ብርም አስዋል ቀለም አያችሁ በጣም ይገርማል ናልባትም የመልሱ ጋር ይሁን ማች የሚያደርገው ልሷ ታቀዋለች ወይም እሱ ያለብሳታል ይዛን ቀን ችግር የለም እሱ አለው ስለሚሆን ደከሙ መሰለኝ ወንድ መሰለ ሙሉ ነው ስራው ደግሞ የሚፈጸምበት አክሊልና ካባ ነው እንግዲህ በመጨረሻ የታለ አሁን በቅርብ ደግሞ ተሳስቼ ነው ብሎ የላከው ሽቶ ማለት ከዛ ባለፈ ግን እሱ ጠለቅ ብሎ ስለሚያቀው ለሁለቱ ብቻ ምስጢር የሆነ ነገር ይሄማ ጥሩ አይሆንም የነሱ ምስጢር ማለት ይሄ ታሽጎ እንዲሰጥልኝ ይፈልጋል ታማኝ አይደላችሁ ማለት ነው ስለዚህ የልጅቷን ምን ይደርሳል የሚፈልጋል ከሌለ አለ እናንተ ካላችሁትም በላይ ብዙ ነገር አለ እሷ አባቶች ያሉት መጠየቅ ያለበት ስለዚህ ለሙሽራም ሳይከፈት ሁሉ ነው እንኳን የሆኑ ነገሮችን በሙሉ ይዘ ይመጣ ነው ስለነበረን ጊዜ እግዚአብሔር አምላክ ተወደስ ስለሚለኝ ስለምወደው ያ ሙሉ ጓያጣና መጀመሪያ ግዝ ጓያጣና በግዝ የሚባለው አጠራድሁ እና ኃይለ ኢየሱስ ነግድ ወማሪቱ ቁርባነ ስጋ ወደም ኃይለ ኢየሱስ ነግድ ወማሪቱ ቁርባነ ስጋ ወደም መጽሐፈ ሕዝቅኤል አብርሃም ጥላሂ ሐራይ ተበግ ወላይ ስላሴ አውሳ ለሰሎሞን ታረቀኝ ጨስ የመሰለው በሻሽቱ
جالس يمسر وبشاشي تو بمتاجر انقطع هاي لأي انقطع هاي لأي سوس ببيتو بمسو ملخامية قربت مع ما قربت ماريت ماريتو بملخامية زمن سلطة سراج قدستو وبملخامية زمن سلطة سراج قدستو لهاي لإيسوس بثمرتو بزن وجزن عمش اللماتو بحديسو عبا سراتو خلطتنيا وشاشيسو بطعم تدسو بميزيوچو هاي لإيسوس كرستوس يماريتو اكا قدو تارقين وشاشيتو بطعم تدسو بميزيوچو هاي لإيسوس كرستوس يماريتو اكا قدو ميزوج كبو تالنا ماريتون بلو ماريتون بلو بروتو جيا كدب يهايل يميزيوج أهو تارق أن يدرس دسي بلو اندي لو تارق أن يدرس دس اندي لو تارق أن يدرس دس اندي لو تارق أن يدرس دس اندي لو شاشية ستاتة تاو استيان غابت شان سجيو بماريتو تيازة عورو Yeah.